ሰዎች ሆይ ንግግሬን ስሙ። ምናልባትም ከዚህ አመት በኋላ በዚህ ስፍራ ላይ ዳግም ላላገኛችሁ እችላለሁ። አዋጅ ከኔ በኋላ ነብይ የለም፣ ከእናንተ በኋላም እማ የለም። ሰዎች ሆይ يا لمو برهان يكونو مغسل السنابتو يا حبيب الله يا خير الورى انيام برسولا يا انتو ادرا يا رسول الله يا خير الورى درسو دامانا انيام بترا زمنات الفو تشاغرو حزنو ዳዲዛሪ ሚያባባ ከርሶ በለየ ወረት የለውም እስካለም ማፍቂያ ያስነባል መለየት ዋዜማው ደርሶ ናደራው ሲናይ በዛች ቀን ዓለምን ሐዘን ሸፈናት ልብ ሁሉ ሞላው ሰገገን ሶሃባው ባምባው ታድሞ መልእክቱን እያዳመጠ ማንችሉ ይቁም በጽናት ባዘን የተናጠ መሸቀው ቢያይል ቢከፋ መሸከም ለሰው አይከብድም የስንብቱ ህመሙ ዳይም ነው መቼም አይጠቅም አማናው ለዓለም ሊዳረስ ልሳኑ ቃሉን ሲያፈልቀው ተሰማኝ የነበርኩ ያህል አህዋሉን ሁሉ የማውቀው ያደራ ቃሉን አትሜ ባኖርም ከልቤ ላይ ስንብቶ ግን አሳሳይ እንዴ ነው ችዬ የማይ سلامي على مرفيا ليني يكون موكس لطيبا وزيني صلى الله عليك يا خير الورى مسكر وجنن لانتو أدرى سلامي على مرفيا ليني يكون موكس لطيبا وزيني صلى الله عليك يا خير الورى مسكر وجنن لانتو أدرى يقوم كاهل يسمعني الكسحاب وتشغرا يسنبذ قالوا سيناني أمانا وسي الزرا باقود لادراون بايساك اللنجم عالسماهم يمنبت عدبتكن يلنجم كانت زادوت من كارتوبين ካንቱ ምናጥቼ በጨለማ የምባክን ብርሃኑን ትቼ የስንብት ሕያው ቃሉ ደርሷል ከኔም ደጅ ምስክር ነኝ በአደባባይ ነቢየን ወዳጅ ያ ሐቢብ አላህ ያ ኸይረ ልወራ يا انتو ادرا يا رسول الله يا خير الورى درسو دامانا لن يبترا جنبر لا تفكر يا يلحاز المولد لا ينقى سوارا ويتون هزل لي ورسه لك لا ينقى المطابل يتمنى نغر سوقتو يا لمو برهان يكونو مكسل السنابتو
የዓለሙ ብርሃን የከውኑ ሞገስ ሲሰናበቱ ሲሳለው ቃል መስራት ልሳን ሲለጎም ደፍሮ ልክ እንደ ባዳ ሲጨልም ቀን ሲዘነበል ያመኑት እግር ደርሶ ሲከዳ ምን ነበር ቀን ሳላይ በሄድኩኝ እኔው ቀድሜ ምን አሻይ ከእንግዲህማ ብርሃኔ ርቆኝ አለሜ ስንት ጉድ ተፈራረቀ የስቃይ ጨለማ ለቅሶ የሰው ልጅ ሁሉን ያልፈዋል በልቡ አቅም ታግሶ ቢያቅትም ቢያምም አበሳው ዱንያ ብታታግል የምድር የቱን ፈተና ስንብቱን አያህልም የዘመን የቁስል ህመሟን አሸራው ያቃኗታለ ተጠጋ ጽልመት ሊወርሳል ላትፈካ ዳግም ልጨልም መምጣቱ ነፃ ቢያወጣት ከሰራች ደዌ ፈውሶ ተረታች በሰነብቶ ጸናባት ህመም መልሶ سلامي على ما رفع ليني لكون موكس لطيبا وزيني صلى الله عليك يا خير الورى مسكر وجنة لتوالرى سلامي على ما رفع ليني لكون موكس لطيبا وزيني صلى الله عليك يا خير الورى مسكر وجنة لتوالرى ዓለምን ሃይባ ሳትቶ ፋሩቅን ሰይፍ ያስመዘዘ ቢላልን ልቡን ሸርሽሮ ወደ ሻም ጠቅሎ ያስጓዘ ለትውልድ ሐዘን አውርሶ ዘመናት ቢፈራረቅም አይሽርም ያንቱ ስልብት ያሁን ውርጅህና ያውቅም አይናን ሻም ከፍዲማ ይሰወር ብርሃን ይራቀኝ አቱላይ ቢከባለ ጽልመት ነው በግራም በቀኝ ይህም ብሎ የታወረው ወዳጆ አይኑን አፍርጦ ይናፍቃል ዳግም ሊያዩ በጀነት ጎኖ ተቀምጦ ዓለማን ክሳ ከረከረች ዜናው ሰበራት የስንብቱ ምድር ጨለመች ተስፋዋ ተኖ ያሸብራት መለየት ካንቱ ድንግዝግዝ ሆነ አስፈራቀን እንዴት ኒን ለመድ ያላንቱ መዋል ማን ችሎኝ ናገር ይህንን ኸበር ነፍስ እንዴት ብሎ ይቀበለዋል የማይሽር ህመም ሐዘን ያደለን ያነበር ቀን የከውኑ ሞገስ ወደ አላህ ረሕመት መርጠው ሲያቀኑ ያ ሐቢብ አላህ ያ ኸይር አልወራ እኛ ደሱና ያትዋለራ ሰዎች ሆይ ይህ ቀናችሁ በዚህ ወራችሁና በዚህ ሀገራችሁ ላይ የተከበረና እርም እንደሆነ ሁሉ ደማችሁምና ገንዘባችሁም በእናንተ ላይ ይርማ። አዋጅ የአላህን መጽሐፍና የኔን ሱና ትቼላችኋለሁ። በርሱ ከተመራችሁ መንገድ አትስቱ። ሰዎች ሆይ ያ ረሱል አላህ ያ ኸይር አልወራ ደሰላማና ለኢትዮጵያ ያ ሐቢብ አላህ ያ ኸይር አልወራ ደሰላማና
ይፈጥሩ የዓለሙ ብርሃን የከውኑ ሞገስ ይሰናበቱ የዓለሙ ብርሃን የከውኑ ሞገስ ይሰናበቱ يا حبيب الله يا